ግን ሊቃይላት በዚህ ተረጋግቷል ነው ይታያቸዋል ትምርቱ አሁን በትና አሁን ምረቱን ለክቡር መምራችን ሊቃይላት ፍሬቶ ደምስ አስረክባለሁ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ክቡር መልአከ ገነት ሰናይ የዚህ ታላቅ ካቴድራል አስተዳዳሪ ክቡር ቆሞስ አባ ኪሮስ የቶሮንቶ መንበረ ብርሃን አስተዳዳሪ ክቡር መጋቢ ምስጢር የሞንትሪያል መድኃኔዓለም አስተዳዳሪ ክቡር መልአከ ሰላም ልሳኑ የፌርፋክስ ቅዱስ ገብርኤል አስተዳዳሪ የኔታ ሊቀ ጠበብት የቤተ ክርስቲያናችን ፈርጥ የሁሉም አገልጋይ ሁላችሁ በክርስቶስ ክርስቲያን የተሰኛችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እግዚአብሔር ይመስገን። እንደምን አመሻችሁ? እግዚአብሔር ይመስገን። ቸርነት የባህሪ የሆነ አምላካችን እቺን ሰዓት ባርኮ ቀድሶ ስለሰጠን በቤቱ ተገንተን እንድናመሰግነው ስለፈቀደልን ይልቁንም ደግሞ ከስራፊል ከኪሩቤል ጋር ቆመው በሚያመሰግኑት አስቀድሞ ቃል በገባላቸው ቤቱን መመስገኛው መታሰቢያቸው በስማቸው እንዲጠራ በፈቀደላቸው በጻድቁ በአቡነ ተክለ ሃይማኖት መንበር ፊት ሁነን ተገንተን እንደ ኪሩቤል እንደ ጻድቁም ሁነን ምስክር አድርገን እንድናመሰግነው ስለፈቀደልን ክብር ምስጋና ለእርሱ ይሁን። አሜን። ያን ጊዜ ድል ብላችሁ እግዚአብሔርን አመስግኑት። በቤቱ ተገንተን እንደ ኪሩቤል እንደ ሱራፌል ከሚያመሰግኑት ከቅዱሱ በረከት እንድንገኝ የኛ ፍላጎትም ቢሆን ያለሱ ቸርነት አይሆንምና ጊዜ ሰጥቶ በቸርነቱ ጠብቆን ካሰብንበት ሁሉ ወደዚህ እንድንደርስ በሱ ጥበቃና ቸርነት ስለተገኘን ነው። እልል ያለው ይሄን ያደረገው ሌላ ምን ከፍለው ስለሌለን ምን ከፍለው ምስጋናችን ስለሆነ ነው አይደለም? አሁንም በድጋሚ ለሉለ እናመስግነው። ታዲያ አሁንም ሶስተኛ ነው በስማይ ሰለስቱ ነው ምስጋናችን። እንግዲህ እንደ ሌሎቹ ቅዱሳን ከመንወሩ ፊት አርጎ ለኛም ክብር ያሰጠን። አሜን። የለቱ የትምርታችን ርስ እንደምታውት ትምርተ ጋብቻ ነው። ትምርተ ጋብቻ ወይም የጋብቻ ህግ የሚል ነው። የጋብቻ ህግ ስርዓት የታወቀ ነው። ግን ደግሞ ይታወቀ እንጂ አሁን ባለው ዓለማችን ውስጥ ደግሞ ታውቀው ግን ያልተጠበቁ ያልተኖረባቸው ተቋማት ውስጥ እየተመደበ ሄደ ነው። ታውቆ የማይጠበቅ ህግ ከባድ ነው፣ ያስቀጣል። ህግ ሁሉ ባያውቁት ይሻላል። ካወቁት በኋላ ግን አለመጠበቅ ህግ ሁሉ ወደዚያ ነገር ሰው ሲደርስ ያን ህግ እንዲያውቅ ይደረጋል። ካልጠበቀው ግን ህጉ ራሱ ይቀጣዋል። ህጉን በመጣሱ የሚደርስበት አደጋ ተጨማሪ ነው። በህጉም ውስጥ ቅጣት አለበት። እና ይህን አይነት ህግ በየጊዜው አስታውሰን መማማር መጠበቅ፣ ይልቁንም ቤተ ክርስቲያን ደግሞ ኃላፊነት ስላለባት ይህንን መፈጸም ግዴታዋ ነው። ጋብቻ ሁለት ሰዎች አንድ የሚሆኑበት ታላቅ ምስጢር ነው። ሁለት ሰዎች የተለያየ አስተሳሰብ ያላቸው የተለያየ ፍላጎት ያየ ነው ውስጥ ሊሆኑ የሚችሉ
ፈልጉት የተለያየ ሊሆን ይችላል ግን ሁለቱም ይግባም ያግባባ ምስጢር ነው ጋብቻ ስንል ሁለት ሰዎች አንድ የሚሆኑበት ታላቅ ምስጢር ነው ጋብቻ በምድር ላይ ያለ ብቸኛ የእግዚአብሔር ተቋም ነው በምድር ላይ ያለ ሌላው ተቋም ሁሉ ሰው ነው የመሰረተው ትልቁን ተቋም ቤተክርስቲያንን ብንወስድ መስራቹ ኢየሱስ ክርስቶስ ቢሆንም አንድ ቤተክርስቲያን ሲመሰረት ይላል ፍትሐ ነገሥታችን 25 ሰዎች ምዕመናን ከሌላው የራቁ ከሆኑ ለአገልጋዩ በቂ መክፈል የሚችሉ ከሆነ ቤተክርስቲያን ይቋቋምላቸው ይላል ስለዚህ ይህንም ቤተክርስቲያን ከእናንተም ውስጥ የቀደሙት ይኖራሉ መቼም የቀደሙት መስርተውታል እናንተም አሁን ትገለገሉበታላችሁ ሰው ነው የሚመሰርተው ሰው ነው የሚመሰረተው በምድር ላይ ያለው ተቋም ሁሉ ሰውን ለመጠበቅ የተመሰረተ በሰው የሚመሰረት ነው ከትል ለምሳሌ ትልቁን ቅዱሱን ቤተ መቅደስ ነው ሰዎች ናቸው በዚህ አከካሌ በዚህ የተመሰረተ መስራቾችም እንደከሌ ነበሩ ሲባል እንሰማለን አይደለም ስለዚህ ሰው ነው ጋብቻ ግን የመሰረተው ራሱ ፈጣሪ ነው ለየት የሚያደርገው ጋብቻን የመሰረተው ራሱ ፈጣሪ ነው ስለዚህ ጋብቻ ተፈጥሯዊ ነው ተፈጥሯዊ ነው ተፈጥሯዊ ስለሆነ የእግዚአብሔር ተቋም ነው ተብሎ የሚጠራው ሌሎች ሁሉ ተቋማት ሰዎች የሚገለገሉባቸው ነው ጋብቻ ግን እግዚአብሔር የሚገለገልበት ነው ቅዱሱ ተክለ ሃይማኖት የተገኙት ከጋብቻ ነው ስለዚህ ቅዱስ እያሉ እንደ ኪሩቤል እንደ ሱራፌል አመሰገኑ የምንላቸው ቅዱሳን ጻድቃን ሰማዕታት መላእክት የተታወቁት በሰዎች ነው ሰውን ለማገልገል ነው ምክንያቱም መላእክት የሰውን ጸሎት ወደ ሰማይ ያሳርጋሉ ከእግዚአብሔር ምሕረት ወደ ሰው ያመጣሉ የታወቁት በሰዎች ነው ሰዎች ጻድቃን ሰማዕታት የምንላቸው ግን ሁሉ የተገኙት ከጋብቻ ነው ስለዚህ ጋብቻ ምትክም ወደርም ተነጣጣልም የለውም ማለት ነው የእግዚአብሔር ተቋም ነው ጋብቻን የሚጠብቅ የእግዚአብሔርን ሕግ ይጠብቃል ጋብቻን የሚንከባከብ የእግዚአብሔርን ሥርዓትና ሕግ ይንከባከባል ጋብቻ ስንል ሰው የሆነ ሁሉ የሚገኝበት ታላቅ መንገድ ነው በመሆኑም ጋብቻ ምንድን ነው የእግዚአብሔር ብቸኛ ተቋም ነው በምድር ላይ ያለ ተቋም የእግዚአብሔር ብቸኛ ተቋም ነው በዛሬው ትምህርታችን እንግዲህ ጋብቻን እንደው ትንሽ ለበረከት ያህል ምናነሳው የጋብቻ ዓላማ የጋብቻ ጥቅም የጋብቻ ህግ ጋብቻ እና መገለጫው ትዳር እና መገለጫው ምንድን ነው በመጽሐፍ ቅዱስ ውስጥ መነሻችን ወደፊት ምናያቸው መጽሐፍ ቅዱሶች ጥቅሶቹ ናቸው መነሻችንም ትምህርታችንም እሱ ነው ማለት ነው የጋብቻ ዓላማ ብቸኛ ተቋም ነው ስንል ይሄ ነው እንግዲህ የጋብቻ ዓላማ የመጀመሪያው ዘር ለማትረፍ ነው ስለዚህ ዘር ለመተካት ነው ዘር የማይተካ ሁሉ ምን ይሆናል ማለት ነው የጋብቻ ዓላማ አይደለም ማለት ያ ማለት እዚሁ ላይ አጥርተን መሄድ ይገባናል አንዳንድ ጊዜ በተፈጥሮ አለመውለድ ይሄን ያካትታል አንዳንድ ጊዜ በምድር ላይ ያሉ ነገሮች ተነጣጣሪ ናቸው ለምን ቢባል አንደኛውን በአንደኛው ያያየን እግዚአብሔርን እናመሰግንበት ነው የሚሆነው ለምሳሌ የሚወልዱ ሰዎችን ልጆች ያላቸው ሰዎች ያየን እንደሆነ ልጅ ስለሚወልዱ እንደፈለጉ ወለድ ማለት አንችልም አይታችሁ ከሆነ ሴት መውለድ እየፈለጉ ወንድ ብቻ የሚወልዱዋል ወንድ መውለድ እየፈለጉ ሴት ብቻ የሚወልዱዋል በዚህ ውስጥ የምናየው ምንም እንኳን የሰዎች ድርሻ ቢኖርም የእግዚአብሔር ፈቃድ እንጂ ሰው እንደፈለገ ሰውን ማስገኘት አይችልም ልክ እንደዚያ ሁሉ አንዳንድ እየፈለጉ መወልዱ ሊኖር ይችላል እየፈለጉም እነዚያን ህግ አልጠበቁም አንልም ለምን እንዲህ አይነት ነገሮች ለታምራት ለመደነቅ የእግዚአብሔርን ስራ ለማወቅ እግዚአብሔርን ለምናመሰግንበት የሚሰጡ ናቸው ያኛው በዚያኛው ከራሴ ነው ብሎ እንዳይመካ የሚወልደውን ከኔ ነው እንዳይል በሚወልደው መካከል እንኳን የሚፈልገውን ልጅ አለማግኘት ከኔ ነው እንዳይል ከእግዚአብሔር እንደሆነ እንዲረዳ አንዳንድ ጊዜ ደግሞ ሌሎችም የሚፈልጉ መወልዱ ሰዎች በመካከላችን ሊኖሩ ይችላሉ እነሱ የእግዚአብሔር በረከቶች ናቸው እና ነገር ግን መውለድ የሚችሉ ነው
በመውረድ ውስጥ የሚታለፍ ህይወት ይያላቸው የጋብቻን አላማ ከተነጉ እነዚህ ተጋቢዎች አይባሉ ማለት ጋብቻ የመጀመሪያው ነገር በኦሪት ዘፍጥረት ምዕራፍ 1 ቁጥር 28 ላይ እንደምናገኘው እግዚአብሔርም ባረካቸው እንዲህም አላቸው ብዙ ተባዙ ምድርንም ሙሏታል። ስለዚህ የጋብቻ አላማ የመጀመሪያው ነገር ሰውን ይያል ክቡር ፍጥረት መተካት ነው። እና ጋብቻ ስንል የመጀመሪያው አንደኛው አላማ ሰውን ይያል ክቡር ፍጥረት መተካት ነው። ሁለተኛው አላማ ምንድን ነው ያለ ነው? በሩዶ በኑሮ መረዳዳት ነው። ምን ይላል እዚያው ላይ ዘፍጥረት 2:18 ላይ ምን ይላል? ሰው ብቻውን ይሆን ዘንድ መልካም አይደለም የሚመቸውን ረዳት እንፍጠርለት ይላል። የምትረዳው የምትንከባከበው ረዳት ሲባል የበታች ማለት አይደለም። የጎደለውን የሚሞላ ስለሆነ እንተርጉመው በእኛ ቋንቋ እንኳን ምን እንብንለው የለለውን የሚሰጥ ሰው የበላይ ነው። ነገር ግን እንደዚህ አይደለም። ለመረዳዳት ነው። ከሴትን ከጎኑ ፈጠረ ስንል ከጎኑ እንተርጉመዋለን። ለምን ከጎኑ ሆነ? ከፍ ብላ ወደ ራስ አካባቢ ይሆን የበላይ ነኝ እንዳትል፣ ዝቅ ብሎ ወደ ግር ይሆን የበታች ነኝ እንዳትል። ነገር ግን እኩልነትን ለመግለጽ ከጎኑ ፈጠረ ነው ምንለው። ስለዚህ ጋብቻ ለመረዳዳት ነው። አንተ ትብስ አንተ ትብስ አንተ ትብስ አንተ ትብስ ያንተ አንዱ ካንዱ የሌለውን ካንደኛው ለማግኘት ነው። በተፈጥሮ ውስጥ ያለ ነው የጋብቻ አላማ። በተፈጥሮ ውስጥ ካንዱ ጉለት የሆነው ካንዱ ሙሉ የሚሆን ማለት ነው። እና ሁለተኛው ያ ነው። ሶስተኛው ከዝሙት ጠንቅ ለመጠበቅ ነው። ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች ይህን ጥሩ አድርጎ ተናግሯል። ነገር ግን ስለ ዝሙት ጠንቅ እያንዳንዱ ለራሱ ሚስት ኑረው ለእያንዳንዷም ለራሷ ባል ይኑራት። ከዝሙት ጠንቅ ግን ተጋብቶ የሚዘሙት ካለ ምን ይሆናል ማለት ነው? ከጋብቻ ሕግ ውጭ ነው። የመጀመሪያው የጋብቻ ባህሪው አላማው ከዝሙት ጠንቅ ለመጠበቅ ስለሆነ በትዳር ውስጥ ሆኖ ሌላ የሚያስብ ወደ ሌላ የሚሄድ ከሆነ የጋብቻን አላማ አፈሷል ማለት ነው። አላማውን ነው ያፈረሰው፣ ህጉን ነው የጣሰው። አንዳንድ ጊዜ ወይም ባል ወይም ሚስት ሰርቀዋል አይደለም እንለው፣ የተፈጥሮን ህግ እግዚአብሔር የሰራውን አላማ በአላማ ውስጥ ሊኖርበት የተገኘበትን ሚስጥር ነው ያፈረሰው። ስለዚህ ይህ ሰው ሚስት ከባሏ ባል ከሚስቱ ጋር የለም ጠቡ፣ ከእግዚአብሔር ጋር ነው ጠቡ። ለስጋው ፍላጎት ውቶት እንዳያጠቃው እንዳይወርቅ እኮ ነው፣ እንዳትወርቅ ነው ባል የተገኘው፣ እንዳይወርቅ ነው ሚስት የተገኘው። ስለዚህ ከዝሙት ጠንቅ ለመጠበቅ ምን ይሆናል ማለት ነው። ጋብቻ ሶስት አላማዎች አሉት። እነዚህ በዋናነት ሶስቱን የምናያቸው በመጽሐፍ ቅዱስ ውስጥ የምናገኛቸው ታሪኮች ናቸው። ሌላው የጋብቻ ጥቅም ነው። የጋብቻ ጥቅም ምንድን ያለ እንደሆነ ከከንቱ ምኞት ለመዳን ነው። በምኞት ከመቃጠል መጋባት ይሻላልና ራሳቸውን መግዛት ባይችሉ ያጉ ይላል ቅዱስ ጳውሎስ። ይሄንን ጽሑፍ የጻፈልን እሱ ድንግል ነው። ድንግል ነው፣ የጋብቻ ሕይወት አያውቅም። ነገር ግን የጋብቻ ሕይወት የተገኘበት ስለሆነ ትልቅ ስለሆነ ክቡር ስለሆነ አላዳላም። እንዲሁም እኔ ለወንጌል አገልግሎት ተመችቶኛል አገል ለአገል ለመዞር፣ ነገር ግን እንደ እግዚአብሔር ግን መጋባት ነው ብሎ የማይኖርበትን ዓለም ብዙ ጊዜ አሁን በዓለማችን የራሳቸው ሙያ ነው ሰዎች የሚያዋደዱት አይደለም፣ እነሱ የሚኖርበት ነው። ወደ ቅድስና ውስጥ ስንገባ ግን የሚበልጠው እንደሆኑ መሰክረው እንጂ እኛ የምንኖርበት የእኛ ሙያ አይደለም። ትልቁ የሚሆነው የእግዚአብሔር ፈቃድ ምን ነው? ሰዎችን ለየት አደረጋቸው ምንላቸው፣ በእውቀት ከመንፈሳዊነት ጋር ተዛምደዋል ምንላቸው፣ የራሳቸውን አኗኗር፣ የራሳቸውን ኑሮ፣ የራሳቸውን ምቸሳ የእግዚአብሔር ፈቃድ ምንድን ነው ብሎ ማሳ እና ቅዱስ ጳውሎስ ስለ ጋብቻ በሰፊው ሲያስተምር የእግዚአብሔር ፈቃድ ስለተረዳ ነው። እንደሱ እንደኔ ብሎ የራሱንም አኗኗር ሳይደብቅ ነግሮናልና በምኞት ከመቃጠል ማግባት ይሻላል። የጋብቻ ጥቅሙ ምንድን ነው? በፍቶት ከመቃጠል በምኞት ከመቃጠል ማግባት። ስለዚህ ቅዱስ ጳውሎስ እንዲህ አድርጎ ነግሮናል። ሌላው ከጭንቀት ለመዳን በእውነቱ አሁን ብቻቸውን የሚኖሩ ሰዎች በዚህ በሰለጠነው ዓለም
በሰለጣንም ሁሉ ነገር ሞልቶ ግን ብቻ አንሲኖር ከባድ ሆነ የሰነ ልቦና ችግር ይመጣ እንዴው አልፈውበት ያለፉት ጥሩ ነው አልፈውበት የመጡት ምን ይሆኑ ማለት ነው ልክ ቅዱስ ጳውሎስ 60 አመት የሆናት ሴት ዲያቆናይት ሁን ይላል የጋብቻን ህይወት አይተው ታልፈው ተሄዱት ከዚያ በኋላ አልፈውታል ነገር ግን ነው ከመጀመሪያው ጀምሮ ያሉት ወጣቶች ስናያቸውና ከዚያ ርቀው ሚኖሩ ያልወደቅዳቸው ከሰው ይልቅ እንስሳትን መልመድ ከዚያ ይልቅ ለዲፕሬሽን መጋለጥ ብዙ ነገር የሚሆኑት ብቻቸውን ሲሆን የሚጋለጠው አሁን ያለንበት ዓለም ስናየው ትልቁ በሽታው ነው በእውነቱ ለመናገር እና ጌታ ቅርብ ነው በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ አትጨነቁ ቅዱስ ጳውሎስ ነው ለፊልጵስዩስ ክርስቲያኖች ይሄን የነገራቸው ስለዚህ ሁለት መሆን መረዳዳት ከኋላ ያሉትን ጭንቀቶች ሐሳቦች እንጠቅሳቸው የነበሩትን በሙሉ የሚያስወግዱ ናቸው ያንን በከንቱ ምኞት የሚመጣውን በዝሙት ጠንቅ የሚመጣውን ምክንያቱም ሰው ህግ በጣሰ ቁጥር ጥፋተኛ ነው የሚሆነው እንኳን የእግዚአብሔር ንግ ስትጥሱ መብራቅሳችሁ ከሄዳችሁ በኋላ ወሩን ሁለት ወሩን ትጨነቃላችሁ አይደል ቢሉ መጣል መጣያላችሁ አትጨነቁ ትጨነቃላችሁ እኮ የእግዚአብሔር ህግ ማከዚያ በላይ ነው ሰላም ይነሳል ምድላዊ ህግ የሆነ ነገር ጥሳችሁ ከሆነ ደብዳቤ በመጣ ቁጥር የዚያ ጉዳይ ይሆን ፖሊስ በመጣ ቁጥር የዚያ ጉዳይ ይሆናችሁ ነው የምትደነግጡት እኮ ይሄ ደግሞ የመጀመሪያዎቹ እናንተ ፖሊስ ከተፈጠረ በኋላ ካሜራ ከመጣ በኋላ ያለው ጭንቀት ይሆናል የገባችሁ ሰው መጀመሪያ ሲፈጠር የፖሊስም ህግም መካሰስም ወንጀለኛ መቅጣትም ሳይጀመር የመጀመሪያው ሰው እግዚአብሔርን ህጋውን በስነ በልቦና የሚያውቀውን ህግ ስለጣሰ ቃየል አቤልን ስለገደለ አገላገል ነው ሲንከራተት የነበረው በኋለበት አያድር ባደረበት አይሆን ይሄ ደግሞ ሽማግሌዎች ከፍ ያላችሁ ሽማግሌዎችን አንድ ነገር ላስታውሳችሁ ወደ አገራችሁ አፍርሳታ የሚል የአገራችን ዳኝነት ነበር ምንድነው የሚሆነው ሰው ይሰበሰባል ጥፋተኛውን ለማግኘት ጥፋት ይሄን ያደረገውን ወንጀለኛ ጠቁሙ ይባላል ሰው እኮ አይጠቋቁም አውሮ ነው የሚለው ግን ዳኛው ከፊት ሆኖ መልካቸውን ያያል አይደለም መልካቸውን ያያል ስለዚህ ያ ጥፋት የሰራ ሰው ረፍት ሲያጣ ይታወቅበታል እንዴ ቀዘብዛል ጠቆሙብኝ ከሌ ጠቆሙብኝ ከሌ እንዲህ አለኝ እንዲህ አለ ሲል ከዚያ በኋላ አንተ ውጣ ይባላል ይታወቃል በጣም እንኳን እንደው በጣም ጎበዝ እንደው ምንም ያስታውቅ አይነት ወንጀለኛ እንኳን ይሆን በሉ እናንተ ካልጠቆማችሁ እኔ አውቀዋለሁ ከእናንተ መካከል ልገለው ነኝ ብሎ ሲል ሩጦ ሲወጥ እያዘለ ዘለ ምክንያቱም ለምንድን ነው ያን ያሉ ሰላም የነሳው ወንጀል ስለሆነ ስህተት ስለሚሰራ ወንጀል ስለሆነ ሰላም ስለሚነሳው ስለዚህ ያንን ያደርጋል እና ይታወቃል በፊትም ይታወቃል ማለት ነው በፊትም ይታወቃል እና ወንጀለኛ መሆን ሰላም የሚነሳ ነገር ነው ሰላም ይነሳ የህሊና ሰላም ይጠፋል በነፍስ የሚገኘው እርካታ ይጠፋል ተቀበዝባዥ ያደርጋል ምቹ ምኝታ እንቅልፍ ይጠፋበታል ጥሩ ምግብ ጤና መሆን ይቀራል ስለዚህ የሚመቸን እንደማይመቸን ይሆናል ለምን ህግ ስንጥስ ወንጀለኛ ስንሆን ሌላው የጋብቻ ጥቅም ነው ቅዱስ ለመሆን ነው ቅዱስ ለመሆን ቅዱስ ጳውሎስ እኔ ደጋግሜ እሱን ማደንቀው ሐዋርያ የምጠቅሰው ለምንድን ነው ሰው ያልነበረበትን ዓለም ያልከበረበትን ዓለም ግን የእግዚአብሔር ድንቅ ሥራ ስለሆነ እንዲህ አክብሮ አድንቆ ያየበት ምስጢር የብቃቱ ልክ ነው የሚያሳየው ና መጋባት ሁሉ ዘንድ ክቡር ነው ይላል ክቡር ሁሉ ዘንድ ምኝታውም ቅዱስ ነው ነው ይላል ለዕብራውያን ክርስቲያኖች ነው ዕብራውያን በጋብቻ ዙሪያ ትንሽ ችግር የነበረባቸው ሰዎች ናቸው በዚህ በቅዳሴው ላይ አመክን የምንለው እኛስ ጋብቻ ንጹህ እንደሆነ ልደትም ርኩሰት እንደሌለበት እናምናለን ህዝቡ ይበዙ ዘንድ እግዚአብሔር አዳምን ሔዋንን ፈጥሯል እና ምንለውን የቅዳሴ ይሄ የመሰሉ ህጎች የተሰራላቸው ናቸው እና አሁንም ድረስ በጋብቻ ላይ ያላቸው ብዙ ያልተቀረፉ ችግር ያለባቸው ናቸው ነገር ግን ቅዱስ ጳውሎስ ጋብቻ መጋባት በሁሉ ዘንድ ክቡር ነው ለመክበር ጋብቻ ያስፈልጋል ማለት ከሌማ ትልቅ ሰው ሆኗል ሲባል አግብቷል ማለት በገረችን ይባል ከሌ አግብቷል እኮ ትልቅ ሰው ሆነ እኮ ራሱን ቻለ እኮ ጎጆ ወጣ እኮ ቤት ያዘ እኮ ይባላል ምን እንግዲህ ለማስተናገድ ኑሮ ለመምራት ቻለ ኃላፊነት ተሰጠው ማለት ነው ትልቅ ኃላፊነት ነው ቅዱስ ጳውሎስ አሁን የሚነግረን ነገር አለ ለጢሞቴዎስ ደቀ መዝሙሩ የጻፈው አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 2 ላይ ሐላፊ ለመሆን ጋብቻ ያስፈልጋል ይላል
አራፊ እንዲህ ኤጲስቆጶስ እንዲህ ሊሆን ይገባል እንግዲህ እንግዲህ ኤጲስቆጶስ እንዲህ ሊሆን ይገባል የማይነቀፍ ያንዲት ምስጢር መጽሐፍ ቅዱስ ወነበረበት ዘመን በነገራችን ላይ ምንኩስና አልተጀመረ ይሄን ታውቁ ይገባል እና ንግዜ ብዙዎቻችን ምናውቀ የመስል ማናውቀ ታሪክ ሊኖር ይችላል ምንኩስና የተጀመረው በአራተኛው መቶ ክፍለ ዘመን ነው ነገር ግን አንዋኑዋሩን የሚኖሩ ሰዎች ግን ያንም ይመስል አንዋኑዋር ግን የገዳማ አንዋኑዋር የሚመስል በተለይ ክርስቶስ በመጣበት ጊዜ ሰዱቃን ፈሪሳውያንና አስቴትክላፍ የሚመሩ የነበሩ በዚህ በሙት ባህር አካባቢ የሚኖሩ ቅዱስ ጳውሎስ ይከተለው የነበረው እነሱን የሚመስል አንዋኑዋር ዛሬ በሃይታውያን የምንላቸው አንዋኑዋር ነበረ እነሱ ራሳቸውን ከመወለነ ቢገኙት ነገር ግን ከዚያ በኋላ ዝም ብለው በመንወር ናዝራያን እየተባሉ ይታወቁ ነበር በመጽሐፍ ቅዱስም እናገኛለን ግን መንኩስና ያን ጊዜ አልተጀመረም ስለዚህ ማንኛውም የቤተ ክርስቲያን መሪ የሚሆን መመዘኛው ጋብቻ እንግዲህ ከጨርጨዶን ጉባኤ ድረስ ያለው ዘመን የሊቃነ ጳጳሳቱም ምን በላቸው አንድ መጽሐፍ ቅዱስ በቅርብ ጊዜኛ የተተረጎመ ይላል አይደለም ማንም ጳጳስ በግሪኩ ሚስቲ ኑሮ ይላል አይደለም ይላል እኮ ይላል አይደለም እንዴ አሁን የ81ም በመጨረሻ ላይ የተተረጎመው መጽሐፍ ቅዱሳችን ይላል ሐሳቡም ስለሆነ ማለት ነው ሐሳቡም ስለሆነ ስለዚህ ምን ይላል ማንም ኤጲስቆጶስ እንዲህ ሊሆን ይገባል ነው የተባለው የማይነቀፍ ያንዲት ሚስት ባል ሊሆን ይገባል ስለዚህ ኃላፊነት ለማግኘት በመጽሐፍ ቅዱሱ መመዘኛ መዘኛ ምክራ ለምን መሰላችሁ ሹመት አስተዳደር ነው አስተዳደር ደግሞ ከራስ ጀምሮ ከቤተሰብ ነው ከራስ ጀምሮ ከቤተሰብ ነው እና ቅዱስ ጳውሎስ እሱ ከናዝራያን ወገን የመጣው ኋላም ለወንጌል አገልግሎት ሳያገቡ መኖር ተመችቶታል ነገር ግን እሱ ስለተመቸው አይደለም ማንም ቤተክርስቲያን መሪ ሊሆን የሚገባ አንዲት ሚስት ትኑረው እና ኃላፊ ለመሆን ጋብቻ አስፈላጊ ነው ኃላፊ ለመሆን ሹመት ለማግኘት ማለት ነው የክርስቲያኖቹ መሪ ለመሆን አስፈላጊ ነው ሌላው ሶስተኛው የጋብቻ ህግ ነው የጋብቻ ህግ ምንድን ነው ጋብቻ አዲስ ህግ ነው አዲስ ያኗኗር ስልት ነው አሁን ብዙ ጊዜ ተጋቢዎቹ የሚቸገሩት በለመዱት አኗኗር ወደ ጋብቻ ይገባሉ ትንሽ ፍቅረኛ እያሉ ይሻሉ ነበር ምክንያቱም በፍቅረኛ ጊዜ የሚገናኙት ሻይ ለመጠጣት ለጠቅላላ ጠባያቸው ነው ወደ ቤት የሚመጣው አብሮ ነው የሚመጣው ለመገባበዝ አይደለም ለመኖር ነው አሁን ወን መኖሩን ሲጀምሩት በቲቪው ጭምር ይጣላሉ ምክንያቱም እሱም የሚወደው ዜና ነው እሷም የምትወደው ፊልም ነው ያለው ቲቪ አንድ ነው አይደለም የኔ ከፈት ለጠብ ደግሞ ትንሽ ነው ቆይ መከው አሁን ከቤት ውስጥ ያለው ዕቃ እንኳን ይሄ ነው ጥሩ ከመኪናው ከለር ጀምሮ ይሄ ነው ጥሩ አዲስ ህግ መሆኑን ስለሚረሱት በሚኖሩበት ያኗኗር ህግና ስራ ሲመጡ ወደ ጋብቻ ሲመጡ አልተዘጋጁ አዲስ ህግ መሆኑን አልገባቸውም እንዲያውም ከዚያ በኋላ እሱ እንኳን ገልመጥ ካረጋት ለእናቷ ለእህቷ ለአክስቷ መናገር ትጀምራለች እንዴ ቀብጧላ ያን ጊዜ እንከባከብሽ ነበር ዛሬ እንዴት እሱም ደግሞ እንዴት ነው እናትህ ስላለ የለም እናቲቱም ገና ልጃቸው እናቶች ልጆቻቸውን ሲያዩ ሁልጊዜ እንደከሳው እንደራበ እንደከፋው ነው ውስጣቸው የሚነግራቸው ያ ነው ከፍቅራቸው የተነሳ ወጥቶ ከሳየ ከቤት ተለይቶ ስለሰነበተ አስራበቸው አስከፋችው ወደሚል ይሄዳሉ ያን ጊዜ እሳቸውም እንዲያለል እሱም ያለ እንዲያው እንደ ድሮ አይደለች ይላል ያን ጊዜ ለግብያን የተገናኙት ማሬ ወተቴ ፍትፍቴ እየተባሉ ነው የተለያዩት ልክና ለግብያን የተገናኙት ምንም ሌላ ዓላማ አልነበረው ይህንን ቋንቋ ለመስማት ነው ሲደዋወሉም የነበሩት ያን ቋንቋ ለመስማት ነው ሌላ ነገር አልሰሙ ሲኖሩ ግን አዲስ አኗኗር ስለዚህ አዲስ አኗኗር ሲመጣ አዲስ ዝግጅት ያስፈልጋል ምን ይላል ጌታ ራሱ ነው እንግዲህ የጋብቻ መጀመሪያ መስራች እሱ ነው በሐዲስ ኪዳንም ደግሞ የመጀመሪያው መምህር እሱ ነው የጋብቻ ንግ ሰው አባቱና እናቱን ይተዋል ከሚስቱ ጋር ይተባበራል ሁለቱም ምን ይሆናሉ አንድ ስጋ ይሆናሉ አይደል አንድ አካል ይሆናሉ
سلازي ناتين ديالا تشيني سلامستو عباتين ديالا سلبالو عيسرا اقراتشو حدس اقنوها تدهاري ميبالا يتلي اقنو يتلي اعلمنو اني زينان امودو تيديو عيسرا يقارا نورونوها يقارا نورونو مقنياتهم تدار يمت ودوتهم جمر عصتونو مياس قباتشو تلاقو تاتشون قتر اهون من هنا اتشو على مالذنو አሁንኮ ትዳር ማለት አንድ ሰው በራሱ ላይ ሌላሹ መሾም ማለት ነው መሾም ማለት ነው ምን እንደርስበት ያለን ቅዱስ ጳውሎስ ምን ይላል ሚስት በራሱ ላይ sultaan የላትም ይላል ባልም sultaan የለውም እኮ ነው የሚለው ስለዚህ በራስ ላይ sultaan የለህም ተውሏልና ምን ሆኗል ማለት ነው ሹሙ የሚስት ሹም ባለባል ሹም ሚስት ናት ስለዚህ እኔ ይሄን ፈልጋለሁ እና ከለር ካልሆነ ማለት አችልም አዲስ ህግ ነው አችልም ጋብቻ በሚብለው በሚባለው ህግ ውስጥ ስገባ ፈቃዷ የባሏ ነው ፈቃዱ የሚስቱ ነው ያ ያትም ያ ዘመድም የጓደኛም ፈቃድ አይደለም ምን አገባቸው እነዚህ እኮ አንድ ሆኗል አንድ አካል ሆኗል ከሌላ ሰው ጋር ምክክርም የለም እንዴት ብሎ እነሱ አንድ ሰው ናቸው እንደ ሁለት ሰው እንደ ሁለት ቋንቋ ተናጋሪ እንዲያለኝ እንዲያለኝ ተብሎ እኮ አይነገርም ሌላ ሰው አንድ ሆነዋላ አንድ ሆነዋል ይሄን ደግሞ ማንንም አስገድዷቸው በፈቃዳቸው ወደ የገቡበት ህይወት ነው ስለዚህ ጋብቻ የጋብቻ ህግ ስንል ምን ማለታችን አዲስ ህይወት ምን ጀምርበት ማለት ነው አዲስ ህይወት እየጀመረ እንደሆነ ካልተዘጋጀን ያን ዝግጅት ያስፈልጋል ያይምሮ ዝግጅት ያስፈልጋል የውቀት ዝግጅት ያስፈልጋል ራስን አሳልፎ ለመስጠት ለሌላው ለመኖር ጋር የሚኖር ነው ለባላይ ምትወር ስለዚህ ሌላ ሰው ለሮ መስጠት እንደዚህ አሳል ወደ ጋብቻው ጋር ነው አደረ ለዳዳት የሚለው ነገርና መከባበር የሚለው ነገር ይመቃና መንጣጣቂ ይሆናል ከዝሙት ጠንቅ መጠበቅ የሚለው ነገር ይቀርና ዓላማው ይዘነጋና ዝሙቱም ወደ ሌላ ይሆናል በመረዳዳቱ ብትክ መሰዳደብ መናቀፍ መካሰስ ይሆናል ማለት ነው ዓላማው ይዘነጋል ነይጋ ብቻ አግስነን ምን ማለታችን ነው የመጀመሪያው አዲስ ወቀጥሮ ጋብቻ ምንድነው የጋብቻ አግስነን ጋብቻ የእግዚአብሔር ትእዛዝ ነው አንድ የመሆናቸው የእግዚአብሔር ትእዛዝ ነው አንድ ስጋ ይሆናሉ ነው የሚለው አይደለም ራሱ አንድ ይሆናል ይላል ስለዚህ አንድ መሆናቸው እግዚአብሔር ትእዛዝ ነው በጌታ ዘንድ ይላል ሴት ያለ ወንድ ወንድም ያለ ሴት አይሆንም ሴት ከወንድ እንደሆነች እንዲሁ ወንድ ከሴት ነውና ሁሉም ከእግዚአብሔር ነው በእግዚአብሔር የተፈጠረ ነው አዳም ለሆነ ይሆን ስለዚህ እኮ ነው ሁለት አርጎ አልፈጠራቸው ባንድ አርጎ ፈጠራቸው እኮ አዳምን ፈጠረው ሴት አዳም ሴት ይፈጠር እኮ ተፈጥራለች ተፈጥራለች እኮ ያዳማ ካል እኮ አንዴ ነው ተፈጠረው ስለዚህ አንድ ናቸው ሲነው እኮ ሁለት አይደሉም ሁለት ፍላጎትም የላቸው አንድ ፍላጎት ነው የሚኖራቸው ና ቅዱስ ጳውሎስ ከእግዚአብሔር ነው ይለናል ሴትም ለወንድ ወንድም ለሴት ነው ተፈጠረ ጋብቻ አይገብቶን ነው እኔ ለባሌ ነኝ ከዚህ በኋላ ለአባቴ ለእናቴም አይደለሁም ለእህቴ ለወንድሜም አይደለሁም እኔ ለሚስቴ ነኝ ማለት ያስፈልጋል በቃ ሰው ከሚስቱ እንኳን በደል ክፋት እንኳን ይደርስበት ልክ ምግብ ሲመገብ ምግቡን በላው ብሎ ምላሱን ቢነክሰው የራሱን አካል ነው አንድ አካል ናቸው ሌላው የጋብቻ ህግ እንደራስ አድርጎ መውደድ ነው የጋብቻ ህግ ስንል እንደራስ አድርጎ የገዛ ሚስቱን የሚወድ ራሱን ይወዳል ይላል ሚስቱን የማይወድ በሌላ መንገድ ማለት ነው ራሱን ይጣላል ማለት ነው በጣም ምስኩንና ይደርስበታል በጣም መከራ ይደርስበታል በጣም መከራ ይደርስበታል ስለዚህ የገዛ ሚስቱን የሚወድ ራሱን ይወዳል ማንንም የገዛ ስጋውን የሚጠላ የለምና ቅዱስ ጳውሎስ ነው ለኤፌሶን ክርስቲያኖች አለ ስለዚህ ሚስቱን የሚወድ ራሱን ይወዳል ራሱን የሚወድ ሰው በብሉይ ኪዳን የተሰጡ ስንት ትእዛዛት ታስታውሱ እንደሆነ 10 ናቸው ከ10ሩ የመጨረሻው እንደራስ ወደድ የሚለው ባልንጀራ ሰው ሁሉ እንደራስ ወደድ የሚለው ሰው ራሱን የሚወድ ከሆነ ለሌላው ክፉ መሆን አይችልም ክፋታችን እኮ አልገባንም እንጂ ክፉነታችን ለራሳችን ነው ክፉነታ አሁን ሰው ሁሉ ለራሳችን ሰው
ክቡንድ ሆነ እንደው አይደለም ለኛ ስስት አይ ንረድ ስስታን ስትያጁ ተከታታው የሚለው ሰዓት አንድ ልብስና አይቀይሯት አላችሁ ቆይ ያላችሁ አይቀይሯት ካመጋገባችሁ ታያላችሁ ስስታምሶች እና ስስቱ መጀመሪያ ራሳቸውን ጎርቶ ነው ከዚያ በኋላ ለሰው የማይሰጡት እነሱም ይሄን የሚለው ሰዓት ያችሁናት የሚኖራት ያችሁ በጣም የጣም በጣም የሚመገባት ከተበላሸች ወይም አንዳንድ ጊዜ ከሻገተች በኋላ ሊሆን ይችላል ምክንያቱም ሰው ራሱን ከጎዳ በኋላ ሌላውን የሚጎዳው ሌላውን ደግሞ ለመጉዳት አቅም ብዙ የለው ምናልባትም ፈቃደ እግዚአብሔር ሆኖ ያን ሰው በዚያ ሰው አድሮ ሊያከብረው ፈልጎ ካልሆነ በስተቀር በዚያ ሰው ንግግር ውስጥ እሱ ታጋሽ ሆኖ ሁሉን ለእግዚአብሔር ሰጥቶ ሊከብር ካልሆነ በስተቀር አንድ ሰው ማጥፋት አይችልም ቢችል ኑሮ ዓለም ያለ ሰው ትቀር ነበር ቢችል ኑሮ ሰው በምድር ላይ ይኖር ነበር እንዴ አይቻል ብሎ እኮ ነው ኒኩሌሩ ምኑ እየተመረተም አልተቻለም አሚጠላውን ሰው በሙሉ ሌላኛው ማጥፋት ለምን አልተፈቀደለትማ አንዳንድ ጊዜ የሚፈጠሩ ችግሮች ለሌላው ትምህርት እንዲሆኑ ምክንያቱም ይህ ዓለም ዝም ብሎ የሁል ጊዜ ኑሮ አይደለም የሁል ጊዜ መኖሪያችን አይደለም አንዳንድ ጊዜ የምንማማርበት ነው እና ራስን መውደድ ስንል ራስን የሚወድ ሚስቱን ይወዳል ራስን ሲጠላ ግን ምን ይወዳል ማለት ነው እና የጋብቻ ሕግ ስንል ሚስቱን እንደራሱ መውደድ ማለት ነው እንደራሱ ይደክማታል ይርባታል ይጠማታል ብሎ ልክ ስሜቱ ራሱ ሲርባት ይስማዋል እውነተኛው ሰው ይስማዋል በትክክል ምን እንደምትበላ ምን እንደመቼ እንደበላሽ ሁሉ ያውቅ የሚደበቀው ነገር የለም ምደበቀው ነገር የለም ደግሞ ሲርባትም እሱን ይልበዋል ይታወቃል ምን እንደሚበሉ ያውቃል አንድ አካላቸው አሁን እኮ አንድ ሳይሆኑ ስለሚኖር ሰዎች አይደለም እየነገርኳቸው ያለው አንድ ሳይሆኑ ሳይገባቸው በሆነ ነገር ተሰው አንድ የቱ ስለሚኖር ሰዎች አይደለም እያስተማርኳቸው ያለው አንድ ሆነው እውነተኛውን አንድነት በሚገልጡ ሰዎች ውስጥ ያለውን ህይወት ነው እያስተማርካለሁ ስለዚህ ሲርባው ይርባታል ሲጠማው ሰም ታውቀዋለች ይስማታል አንድ ናቸው ሌላው ጋብቻ ስንል እንግዲህ ጋብቻን የሚያዳክሙ ነገሮች አሉ ጋብቻ ህጉ ነው በመጋባት ውስጥ መለያየት ይኖራል ግን በመጽሐፍ የተከለከለ ነው ስለዚህ ማንም የልጅነት ሚስቱን አያታል መፍታትን እጠላለሁ ይላል እግዚአብሔር አምላክ እግዚአብሔር በትንቢተ ሚክያስ እናገኘው የሚነግረን ይሄን ነው የልጅነት ሚስቱን አይተው በትንቢተ ምሳሌም እናገኘው ቁጥሩ እዚህ ላይ ትንሽ ደብለቅለቅሏል አስተካክለን እንኗለን እና ዳዊትም በምሳሌ አስተምሮበታል ነብዩም ተናግሮበታል ስለዚህ ማንም ሰው በጋብቻ ውስጥ ማታለልን መለያየትን እንደ ህግ መጣስ ማታለል ስንል ምንድነው ለቃሉ ተገዥ አለመሆን ለሚያደርገው ነገር ፈቃደኛ አለመሆን በሚያደርገው ውስጥ መደበቅ አሁን ብዙ ጊዜ ብዙ ባለትዳሮች በዘመናችን ችግር የሚገጥመን ሀብት የሚደባበቁ የሚያታልሉ ታያላችሁ ሀብት ነው ሰው ነው የሚበልጠው ለመሆኑ አንድ የሆነ ሰው የተለያየ ሀብት አለው ወይ ለማን ሲደብቀዋል ሰው ሲደብቅ ከሰው አይደለም ይደብቀው ከእግዚአብሔር ነው የሚደብቀው ማታለል ስንል ይሄን ነው ስለዚህ ይሄንን በመጻፍ ይነግረናል መቃወም ይቃወማል ነገር ግን መጻፈ ምሳሌ ላይ የምናገኘው የህፃነት ባሏን የምትተው ያላምላኳ ያምላኳን ቃል ኪዳን የምትረሳ ቤቷ ወደ ሞት ያዘነበለ ነው ይላል ከባድ ነው በእውነቱ ቃል ኪዳን ጋብቻውን የሚረሳ የሚተው የሚረሳ ስንል ምን ማለታችን ነው በጋብቻ ውስጥ እየኖሩ ያለ ጋብቻ ቢኖሩዋል አኗኗራቸው ጋብቻ አይደለም ምክንያቱም መረዳዳት ነው መተሳሰብ ነው መከባበር ነው ፈቃዱ ለባሏ ነው ፈቃዱ ለሚስቱ ነው እነዚህ ሰዎች በጋብቻ የሚለው ነገር ስሙ እንጂ ስላልኖሩበት ኖሩበት ማለት አንችልም መጀመሪያ ጣዕሙ የሚታወቀው ሲኖሩት ነው አሁን ስላልተኖረው ዓለም ስለሆነ እየተነጋገርን ያለ ነው ሲኖሩት ሊጣፍጥ የሚችል አባቶቻችን ያስተማሩት
የተናገሩት ነው መነሽ አድርገን ምንናገረው ሌላው የጋብቻ መገለጫው ነው የጋብቻ መገለጫ ነው አራተኛው መጨረሻችን ነውና የጋብቻ መገለጫ ንጉስ ሰለሞን የነገረን መጽሐፈ ምሳሌ ምዕራፍ 8 ቁጥር 12 ላይ ምናገኘው ነው ሚስትን ያገኘ በረከትን አገኘ ከእግዚአብሔርም ሞገስን ያገኛል ይላል አሁን ሚስቶች ለባሎቻችሁ በረከት ናችሁ ኮበዝ ሲ ካሆ እንዴት ደስ ይላል አንተ በረከት ናችሁ ሚስቶች ለባሎቻችሁ በረከት ናችሁ ምን ነገረው አንድ ሰው ነው አዎ የሚለው እኔ ሁሉም ሰው ዝም አለ በእውነቱ እናቲ እና ጥሩ ነው በረከት ናችሁ አዎ በረከት ናችሁ እናንተ ለላችሁበት ኮቤታ ሙሉ አይደለም ጎደሎ ነው እናንተ የነካችሁ ትንሹ ብዙ ይሆናል እንደ ባዶ የሆነው ጓዳውን ገባ ብላችሁ ምን ስትሉት ይጣፍጣል እናንተ ያላችሁበት ቤቱ ራሱ የሆነ የተለየ መዓዛ አለው የበረከት መዓዛ አለ በትክክል በረከት ናችሁ አይደምጭው እስቲ ለራሳችሁ በረከት ናችሁ በረከት ናችሁ የሚያጠራጥር ነገር የለውም የሚያጠራጥር ነገር የለውም በረከት ናችሁ ነገር ግን በረከት የምትሆኑት ምን ስትሆኑ ነው? ሚስት ስትሆኑ ምን አይነት ሚስት ማለት ነው እንግዲህ ሚስት ምለው በመጻፍ አይደል የተባለ ያለ ነው ፈቃዳችሁን ለባላችሁ የሰጣችሁ ስትሆኑ ነው ባላችሁ የሚላችሁን በሙሉ እሺ የምትሉቆን ሁሉንም እሺ ነው የምትሉት እሺ ነው የምትሉት አይደለም እሺ እንላለን በልስቲ ምን ቸገረ ከዛሬ ጀምሮ እሺ በሉ አዎ እንዴ እሺ ማለት እኮ በረከት የምትሆኑት እንዲህ ብሎ በረከት አለ እንዴ አይሆንም በረከት ለመሆን እሺ ማለት ማ ያስፈልጋል እራስን ማሸነፍ ያስፈልጋል ቁጡ ከሆነች ቁጡ ከሆኑ ምን ሆነ ታጋሽ መሆን ያስፈልጋል ባሌ ዛሬ ደክሞት ነው እንጂ ያለ ወትሮ እንዲህ ብሎ ፊቱ የደካከመው ብሎ ምን ማሰብ ያስፈልጋል ነው ጥሩ ጥሩን ማሰብ ያስፈልጋል አይደለም ጥሩ ማሰብ በአገራችን ጥሩ ባህል እኮ ነበር አንድ ሰው ክፉ ነገር ሲናገር አርብስ ማንበል ዛሬ ደግሞ ምኑ ቀረበ ይባላል አይደለም እንዴ አርብስ ማንበል እስቲ ምን ቀርቦ ነው ስለዚህ ሰው የሚወዳትን ሚስቱን ሊያበሳጭ በሳ ላይ በሌል ሊሰራ ፈቃዱ አይደለም ግን የሆነ ኃይል ገፋፍቶ አሳስቶታል ስለዚህ ባላችንን የእኛም ጸሎት እንዲደብቀው የእኛም ትዕግስት ወደ በጎ እንዲያመጣው አጋሽነት በረከት መሆን አለብን አይደለም ካልሆንማ እኛ ሸቆጥተን ምን ሆነ እሱም አጠፍቶ ሁለቱም እኮ ልክ አይደለም ሁለታችንም ልክ ካልሆነማ እንዴት ይሆናል ስለዚህ ምን መሆን አለብን በረከት መሆን አለብን ሚስቶች በረከት ሊሆኑ ይገባል ደግሞም በረከት ናቸው የሚገርመው ነገር ወንድ የጎደለውን ነገር አዳም የጎደለውን ነገር ባዶነቱን ጉልለቱን ሊሞሉ ነው የመጡት አይደለም ችግሩ ሊፈቱ ነው ችግር ፈች ነው የሚሉት እናት ስማሉ ችግር ፈች ነው የሚሉት እንዴ ባሉ በአንድ ላይ ችግር ፈች ነን ሚስቶች ወይ ችግር ፈች ነን አረ በሉት አዎ የጎደለልን ሞላ ነው የተገኘ ነው በረከት ነን ለባሎቻችን በሉ ወንዶች አጨብጭቡላችሁ በእውነት በረከቱ ነው በረከት ናቸው መጽሐፉ የሚለው እንደዚያ ነው ከሰለሞን በላይ ጥበበኛ ለእግዚአብሔር ቅርብ የሆነ ሰው የለም ስለዚህ ሚስትን ያገኘ በረከትን አገኘ ነው በረከትን ያገኘ ጋብቻ ማለት መተሳሰብ ማለት ነው መተሳሰብ ነው ዋናው መተሳሰብ ነው መተሳሰብ ማለት ደግሞ በበጎነት ማሰብ ነው እያንዳንዱ የገንዛ ሚስቱን ራሱ አድርጎ ይወደዳት ሚስትም ባሏን ትፍራ ይላል አዎ እሱም ይወደዳት አሁን ትፍራ ስለተባለ ልትሉ ትችላል ከመውደድ እኮ ትፍራ አይበልጥም ወንዶች መውደድ እኮ ራስን አሳልፎ መስጠት ነው ክርስቶስ የሰው ልጅ ወደደ አይደለም እስከ መስቀል ድረስ ራሱን አሳልፎ መስጠት ነው ስለዚህ ለሚስቶቻችሁ ራሳችሁን አሳልፋችሁ የምትሰጡ ፈቃዳችሁን የምታሸንፉ መሆን አለባችሁ ከዚያ በኋላ ያን ጊዜ ሚስቶቻችሁ ይፈሯችሁ መፍራት ማለት ማክበር ማለት ማክበር እኮ ትልቅ ሰው ሲመጣ ታከብሩ የለም እንግዲህ ትልቅ ሰው መጣ ይፈራል ነገር ግን አሁን እኛ ይችግነን የራሳችን ግዴታ ሳንወጣ ከሌላው መንደር ጥሩ ነገር ማየት እንፈልጋለን ሰምታችሁ እንደሆነ ሰዎች ሰላም አላለችኝም ሲሉ ሰምታችሁ ታውቃላችሁ ሰምን ሰላም አንተ ሰላምታ ተቀባይ ነህ
ለምን ሰላም አላልካትም ስትሉት መልሱ ይያታል ሰላም አላለኝም ይላል እንዴ ሰዎች ግን ወጫውቁ ሰነፎች ናቸው እነዚህ እሱ ካላላቸው እነሱ ጎበዝ ደግሞ ሰላም ማለት ነው ያለባቸው አይደለም ሰላም ታሳይሰጥኝ አልፎድ ይል ሰው ገጥማቸው እሱ ያኛው ሰው ይስ ይየው አይየው አላወቀም እሱ አይቶታል ለምን ሰላም አላለው እሱ ብቻ ተከባሪ እሱ ብቻ ፈላጊ እሱ ብቻ አግኝው እንዴ አይደለም ስለዚህ ጥሩ ነገር ማድረግ ያስፈልጋል ማለት ነውና ባሏን ታክብር ይላል ባሏን መታክብር ይላል ወንድም ደግሞ ሚስቱን ይውደዳት ይላል ሰው ሲወድ ምን ያደርጋል ማለት ነው ሁሉ ነገሩን አሳልፎ ነው የሚሰጠው ወንዶች ሁሉ ነገራችሁን ለሚስቶቻችሁ አሳልፋችሁ ስጡ ሚስጥር የሆነ ህይወት አይኖራችሁ ሚስጥር ከሆነ ስቃይ ነው በቤት ውስጥ አሁን አቶች ተቸግረዋል በሞባይላቸው ቢሮም ይዛ አስወርዱን ረስቶት ሳይል ሞባይሉን ጥሎት ከሆነ ከንቀርፉ ሲነቃ እንዴት ዘሎ እንደሚነሳስቡት ከዚህ ሁሉ ስቃይ ከዚህ ሞጣንቅ ለመጠበቅ ሚስታል አልሻለ እንዲህ አይነት ነገር ከሌለ ፓስወርዱስ ምን ሊሆን እናንተ እኮ አንድ ናችሁ እንደ ሁለት ሰው ለምን ነው ሚስጥር መጠበቂያ የለፍ ቋንቋ የምትፈልጉት ከማን ጋር ሆናችሁ ነው ለምን ያስፈልገ ምን ያስፈልግም እኮ አንድ አካል እኮ ናችሁ እግዚአብሔር አሟልቶ ሰጥቷችኋል በምርጫችሁ ውስጥ እግዚአብሔር አክብሯችኋል እግዚአብሔር ቀድሷችኋል ስለዚህ በእውነቱ ወንዶችም እንደራሳችሁ አድርጋችሁ ወደዱ ሴቶችም ባሎቻችሁን አክብሩ መጽሐፍ ነው የሚለው መጽሐፍ ነው ምን መጽሐፍ መጠበቅ ደግሞ ከእግዚአብሔር ክብር ያስገኛል ከቅዱሳን አንስት እንዳንዱ ያደርጋል ከጻድቃን እንዳንዱ ያደርጋል ይሄንን ለሚስታችሁ ብላችሁ እንዳትጠብቁት ይሄን ለባሎቻችሁ ብላችሁ እንዳትጠብቁት አደራችሁ ለእግዚአብሔር ብላችሁ ጠብቁት ባላችሁ ለአይም ላይም ሚስትም ማለት ምን ማለት ነው? የእግዚአብሔር ስጦታ ነው። የእግዚአብሔር ስጦታ ነው። የእግዚአብሔር ስጦታ ነው። ቤትና ባለ ጠግነት ከአባቶች ዘንድ ይወረሳል። አስተዋይ ሚስት ግን ከእግዚአብሔር ናት። ወንዶች እስቲ አስተዋይ ሚስት ከእግዚአብሔር ናት በሉ እስቲ። አስተዋይ ሚስት ከእግዚአብሔር ናት። አስተዋይ ሚስት ከእግዚአብሔር ናት። ከሰው አይደለችም። ስለዚህ ኑሯችን ትዳራችን ለማንና አደራንስ ለእግዚአብሔር አደራንስ በራሳችን ይሄ በተጣለ ነገር ይትሁሩ ነው ጋብቻችሁን በፍልስፍና በሰውሰውኛ ካልኩሌት አታደርጉት የለቆንም ክፉን ደግ የሚያደርግ ኃጥኡን ጻድቅ የሚያደርግ አስቸጋሪውን ጥሩ የሚያደርግ እግዚአብሔር አለ ለእግዚአብሔር ስጡ ለእግዚአብሔር ስጡ ለእግዚአብሔር የሚሳነው ነገር አለ እንዴ ሽፍታውን እኮ ባይታው ያደርጋል ቀመኛውን እኮ ሰጭ ያደርጋል አሁን አንዳንድ ጊዜ ሰዎች ትንሽም ቢሆን ለኑሯቸው ትንሽ ድርሻ ያበረክታሉ ለጥፋቱም ለልዩነቱም ለመከራውም ግን የሌላው መውቀስ ነው የሚፈልጉት አይደለም አስተዋጽኦ ያላደረግንበት ትንሽም ቢሆን አስተዋጽኦ ያላደረግንበት በችግሩም በደስታውም ውስጥ አይኖርም እና ጋብቻ የእግዚአብሔር ስጦታ ነው ባለጠግነት ሀብት ሌላውም ነገር በዘርም በምንም ይገኛል ሀብት በዘርም ይገኛል ሀብት ወን አጋጣሚ ይገኛል ወለተኛ ትዳር ግን ከእግዚአብሔር ነው ከሰው አይደለም ስለዚህ ወደ ጋብቻ የሚገቡ ሰዎች መጀመሪያ እግዚአብሔርን ያማክሩ እግዚአብሔርን ይጠይቁት ወለተኛዋን ከኔ ጋር የፈጠርካትን ሔዋንን ላግኝ ይበሉት በአይን አምሮት በስጋ ፍላጎት ተጉዞ ለሱ ካልሆነችው ጋር ወድቆ ከዚያ በኋላ ሲቸገር ከሚኖር ቅንቅን ከመትወንበት መከራ ከመትወንበት እሱም ለሷ ሸክም ከመሆን መጀመሪያ እግዚአብሔርን ጠይቅ። መጀመሪያ እግዚአብሔርን ጠይቅ። ና መልካም ሚስት አስተዋይ ሚስት ከእግዚአብሔር ናት ይላል። ና ከእግዚአብሔር ነው ትዳር ከእግዚአብሔር እንጂ ከሰው አይደለም። ሚስት ከእግዚአብሔር እንጂ ከሰው አይደለችም። ባል ከእግዚአብሔር እንጂ ከሰው አይደለም። ጋብቻ መገለጫው ሌላ ጌጥ ነው በእውነቱ። ጋብቻ ጌጥ ነው። ክብር ነው። ልባም ሴት ለባሏ ዘውድ ናት። አሳፋሪ ግን አጥንት ውስጥ እንደ ቅንቅናት ይላል እግዚኦ ቅንቅን ከመሆን ይጠብቀናቶች አይደለም ቅንቅን ከመሆን ይጠብቀን ቅንቅን ማለት ምን መሰላችሁ ቅንቅን ዛሬ ደግሞ የተነበርክ
ስልክ ደግሞ ማንደውሎልኝ ነበር ቴክስት እንዴት ነበር የሆነ ወታ ሰው አይቶ ነገረኝ ሶሻል ሚዲያ ህንከል የነበሩ ቅንቅን ነህዝም ቅንቅን ሲወጣ ሲገባ በነገር መጎንተል ቤቱን የደክሞት ወጥቶ ቤቱን የሰላም ቤት እንዳያደርገው ስተት እኮ እንዲሰራ በሚስቱ ደግነት በሚስቱ መልካምነት እንዳይጸጸት እኔ ሲገባ ከውጭ እንኳን የሰራ ወንጀል አይምሮን እየመታው ተጸጽቶ ከቤት ውስጥ ቢቆዝም እንኳን ጥፋቱ ይችን የመሰለ ሚስት እቺ ከሌላ ጋር እንደምንነጋገር ይላል ማሰብ የራሱ ይያለ ቢቆዝም እንኳን ያ ኃጢአቱ ራሱን አናታናቱን እየቀጠቀጠው እኛ ደግሞ ሌላ ተጨማሪ ቅንቅን ሆነና ስለዚህ ሰውየውን ከኑሮ ይልቅ እናረጋዋለን ምን እናረጋዋለን ማለት ነው መከራ እናደርጋለን እንደው በሽታን ሆነዋለን ከደስታ ይልቅ መከራ እንዲበዛበት ከመሳቂ ይልቅ ሀዘን እንዲያደር ኑሮን ከመውደድ ይልቅ እንደመጥላት ቤቱን ከመውደድ ይልቅ አምሽቶ እንደመምጣት በቃ በብዙ ነገር ውስጡን በቃ ባዶ እናደርጋለን የሱነ ስሜት እናሳጣለን ተሳ የሚቆጥ ሰው እናደርጋለን ይሄን ጊዜ እንዲምታረክ ሴት ቅንቅናት ማለት እግዚኦ በሰው አጥንት ውስጥ ገብቶ ተራይ ከመሆን እግዚአብሔር ይጠብቅ እናቶች እግዚአብሔር ይጠብቅ አይደለም እስቲ እግዚአብሔር ይጠብቅ በልሁላችሁም እግዚአብሔር ይጠብቅ በሰው ልትረዳ መጣ ልትንከባከብ መጣ ቅዱስ የሆነውን ዘል ልትተካ መጣ ቅንቅን ከመሆን እግዚአብሔር ይጠብቅ ለእናቶቻችንም እግዚአብሔር ይጠብቃቸው አይደለም ጦሮት እግዚአብሔር ይርዳቸው ሰው ወዶ በጣም ክፉ ሊሆን አይችልም ግን የሆነ አጋጣሚ ነው ሌላው ጋብቻ ሚስጥር ነው ሰውና አባቱና እናቱ ተዋል ከሚስቱ ጋር ይተባበራሉ ሁለቱም አንድ ስጋ ይሆናሉ ሚስጥር ታላቅ ነው ታላቅ ሚስጥር ነው በእውነቱ የሚገርም ነው በእውነቱ የሚገርም የማይተዋወቁ ሰዎች የማይነጋገሩ ምንም ተውቅ የላችሁ የአሁኑን ዘመን ተውት በገጠሩ በአገራችን የነበረው ያ ወርቃማው ህግ ያ ጥሩ ህግ ያ መልሰን ልናመጣው ፈልገን ከመቃብል ልናስነሳው የማንችለው ህግ አባቶቻችን እናቶቻችን እነሱ ተዋውቀው ለልጅ ልጅን ያሉበት ያ ወርቃማ ህግ ያልሰለጠነ መስሎን ጥሩ ያልሆነ መስሎን ሳናውቅ ባህል ከሌላቸው ስልጣኔ ነው ብለው መጨረሻ ላይ ወንድ ከወንድ ሴት ከሴት ማህበረሰቦች የገዛ ነው ይሄ ፍቅር አልቆጠብ ሲጀምር ወደ ጋብቻ የሚገባበት ህይወት ሳይሆን የመጀመሪያ ልጅ ለልጅ የነከሌ ሰው ቤተሰብ የኛም ቤተሰብ ይመጣል የነከሌ ጠባያቸው እውነት ነው አይዋሹ አይሰርቁ አይቀጥፉ እነሱ እኛን ይመስላሉ እኛም እነሱን ይመስላለን የተባለበት ያ ጥሩ ህይወት እውነት እኮ ያ ጥሩ ህይወት ነው ያ ህይወት አሁን ላይ በእውነቱ አይገኝ በዚያ የተጋቡ ሰዎች ካላቸውንም ጌታ ብለው አቤት ሲያከብሯቸው ሚስትም ደግሞ ባልም ሚስትም እንዴት አድርገው ሲያከብሯቸው በአያቶቻችሁ ታውቃላችሁ የነበራቸው ትልቅነት የነበራቸው ክብር የነበራቸው መዋደድ የነበራቸው አንተ ትብስ እኮ ነው የነበራቸው ማይዱ ራሱ ሲያምር እኮ እንደው እኮ በጣም ልዩ እኮ ነው የሚሆነው እና ያ ህይወት በእውነት ትልቅ ሚስጥር ነው አይተዋወቁም ሙሽራዋን እኮ ድግስ እስከ ደግስ አስከዚህ ወግ ነው ሲዳሩ ማልቅስ ታውቃላችሁ አይደል ሙሽራዋ እኮ ድግሷ እየተደገሰ ማህበር ልናወጣ ደርሶብን ነው እየተባለም ይነገራት ማህበር ደርሶብን ለማህበራችን እየደገሰ ነው ተብሎ ይነገራታል ድግስ ይደገሳል ለማህበር ተብሎ እኮ ነው ይደገሰው መጨረሻ ላይ ወያ ለመተሳን ሲዛ ሰምታል ሰል ንቅጠል ከመተወደው ከእናቷ ቤት ስትወጣ እንዲያ ብል ሀዳ ከዚያ በኋላ ደግሞ ከባሏ ጋር አንድ አካል እኮ ናት በቃ ኑሮዋን ተከባብራ የወጣ የወረደ እንዲጠረጠርኩ እንዲመጣ የለበት ያ ጥሩ ህይወት ነው ታላቅ ሚስጥር ነው ያን ሚስጥር ያጣ ነው አሁን ወደ ገሃዱ አለማምተን ገና ሲጀመር እኛው ስንጨርሰው ከዚያ በኋላ ካለቀ በኋላ ስንገባበት ከባድ ይሆናል ብዙ አመት ለምደን ብዙ ጠባይ ይዘን ወደ አንድ ቤት ስንታጎር አንድ ቤት ውስጥ እስር ቤት ይሆንብናል ከባድ በእውነቱ ያ ትልቅ ነው ጋብቻ የመልካም ስራ መገለጫ ነው ጋብቻ ትልቁ ነው የመልካም ስራ መገለጫ ነው ልባም ሴትን ማን ሊያገኛት ይችላል ዋጋዋ ከቀይ እንቁ እጅግ ይበልጣል የባሏ ልብ ይታተምበታል አባሏ ልቡ
ከልብ ውስጥ ነው ያለችው እኮ ሰው ሌላውን ሰው ሴት አይተኳን ሲጠራ የሚስቱን ስም ነው የሚጠራው ከልቡ ታጥማለች እሷን ነው የሚያስበው ሌላ ሰው ቋይ ስም ምርኮም አይጎልባትም እድሜዋ በሙሉ መልካም ታደርጋለች ክፉም አታደርግም በቃ ትንከባከባለች ይንከባከባታል እና የመልካም ስራ መገለጫ ነው የጥሩ ስራ መገለጫ ሰሚስ አሁን እግዚአብሔርን ፈልገን መተናል በእውነቱ እግዚአብሔርን ወደዋለ የሚል መጀመሪያ መውደድ ያለበት እግዚአብሔር የሰጠው ሚስቱን ነው መጀመሪያ መውደድ ያለበት ባሏን ነው ባሏን ሳትወድ እግዚአብሔርን ወደልህ ማታለም የእግዚአብሔርን ፈቃድ ትእዛዝ ተፈጥሮን ሳያከብሩ በቃላት መሸንገል አይቻልም ብትወዱኝ ትእዛዜን ጠብቁ ነው ያለው አይደል የምትወዱኝ ከሆነ ትእዛዜን ጠብቁ በቃላት ወዱኝም እኮ ነው ያለው ስለዚህ ትእዛዝ ነው እግዚአብሔርን የሚወድ ከሆነ ትእዛዙን ይጠብቃል ማለት ነው እና የመልካም ስራ መገለጫ ነው ሚስት እግዚአብሔርን ለማስደሰት ባሏን ማስደሰት አለባት ባሏን ስታስደሰት እግዚአብሔርን የምታስደስት ለምን የእግዚአብሔር ስጦታዋ ነው ባሏ እሷ ፈልጋ ያመጣችው አይደል እግዚአብሔር ነው የሰጣት ለእሷ እንድትሆን የእሷ ኃላፊ እንዲሆን እግዚአብሔር ሰጥቷታል ቀደም ሲል አይተናል ሚስት እግዚአብሔር ስጦታ ናት የሚል አግኝተን የለም ስለዚህ እግዚአብሔር ናት ከእግዚአብሔር የተሰጠችው ነው የመጀመሪያውን ስነ ፍጥረት ስናይ ወደ እንደዚያው ነው የሚነግረን ሌላው ጋብቻ ሁሉም በጸጋ መቀበል ነው ከናቱ ከናቴ ማህፀን ራቆቴን ወጥቻለሁ ራቆቴ ወደ ምድር መለሳለሁ እግዚአብሔር ሰጠ እግዚአብሔር ነሳ እግዚአብሔር እንደፈቀደ ሆነ የእግዚአብሔር ስም የተባረከ ይሁን ኢዮብ የሚነግረን ይሄን ነው ሁሉ ነገር በጸጋ የምንቀበልበት ህይወት ነው ሙሉ ስለሆነ አይደለም ቤታችን ሙሉ ስለሆነ አይደለም ጋብቻችን በጎደሏችን ውስጥም ቢሆን በመከራችንም ውስጥ ቢሆን በበሽታችንም ውስጥ ቢሆን ጋብቻ ቡሩክ ነው የኢዮብ ብሩክነት ሚስቱን እንዴት እንደተጠበቀ እናያለን አይደለም በመጽሐፍ ቅዱስ ውስጥ ኢዮብ ልጆቹ ካውቱ አንድ ቀን አለቀ ከዚያ በኋላ እሱም ታመመ ሚስቱም ጥላው ልተር ነበር ነገር ግን ልተድ እንኳን ስትል ምንም ያላት እስኪ ለማንኛውም ይሄን ያሽ እግዚአብሔር ካንቺ ጋር ይሁን አላት ተመልሳ መጣች ጠበቃት ክፉን ሰው ከመንገድ ወመለስ ይቻላል ግን ያኛው አንደኛው ቢያንስ ደግ መሆን ከቻለ ማለት አሁን እኮ ተያይዘን ክፉ ሆነን ነው ችግር የሆነው ለዚያ ነው እና ጋብቻ ሁሉን ነገር በጸጋ የምንቀበልበት እንጂ ምሉ የሆነ ህይወት እንትን የምንልበት አይደለም የመጨረሻው ማጠቃለያ ነው ጋብቻ ልዩ ሚስጥር ነው የሚባለው ከሁለትነት ወደ አንድነት የምንወጣ ነው እሱም ከሁለት ሰውና አንድ ሰው ነው ታሳ ወጣንዳ የሚመጡበት ብቻ ሁለቱ አንድ ሆኑ ስንል ይሄ ነው ማለት ነው በአንድ ቤት ይኖራሉ በአንድ ምኝታ ይተኛሉ አንድ ልብስ ይለብሳሉ በአንድ ማዕድ ይበላሉ አንድ ልጅ ወልዳሉ ያ አንድ የመሆናቸው መገለጫ ነው ልጅ ሁለት አይደለም የሁላቸውንም መልክ ይዟል ሁለት ሰው አይደለም አንድ ነው አንድ እንደሆኑ ለማሳየት ነው ምኝታቸውም ቤታቸውም አንድ ሆነ ለዚያ ነው በመጨረሻም በአንድ መቃብር ይቀበራሉ ከባሌ መቃብር ቅበሩኝ ነው የሚሉት ያገሬ ሰው እንደዚያ ነው የሚሉት ከሚስቴ መቃብር ነው ደግሞ መቃብሩ እያለ ከሷው ከሱ ላይ ነው እንጂ ለብቻም አይቀበርም አንድ አይነት ህልውና አንድ አይነት አኗኗር ይኖራል የተለየ አንደኛው ሀብታም አንደኛው ድሃ አይደለም ጋብቻ ሁለቱን እኩል አድርጎ የሚያኖር ነው ጋብቻ አንደኛው ለሌላኛው የሚኖር ህይወት ነው ቅድም የነገርኳችሁ ማጠቃለያ እንጂ ለሱም ይኖረው አይደለም ሚስት ለባሏ ነው የምትኖረው ለሷ ምንም የተለየ ሀሳብ የላትም ለቤተሰቧ ለጓደኞቿ ብላ የምትኖረው ህይወት የለም ለባሏ ነው የምትኖረው ባልም ለሚስቱ ነው የሚኖረው ጋብቻ በቃላት አይገለጽም የሚገልጸው ተግባር ነው ፍቅር ነው የሚገልጸው እንጂ በቃላት እንዲህ ነው ተውሎ አይደለም እውነት የሆነ በቃላት የሚያሽመረሙሉት ህይወት አይደለም በወረቀትም አይተሰርም ተጋብተዋል ተፈራርመዋል የሚለው እሱ ምንም ጋብቻን አይገልጸውም ብዙ ተፈራርመው ግን በወረቀትም ያፈሱ ብዙ ስለሆነ ጋብቻ ህግም አይዳኘውም ተፈጥሯዊ ነው ምድራዊ ህግ እንዲስሎንክ አለ ተፈጥሯዊ ነው አሁን ሁልጊዜ የምናየው 18 ዓመት ላይ ህገ ሰብሳብ ደረሰች 15 ዓመት ወንዱም 20 ዓመት 30 ዓመት ምን ነው ተፈጥሯዊ ነው በራሱ ጊዜ ነው አላካለ መጠን ደርሳለች ይችላል ቋንቋው የኛ ነው ልክ ራሱ ተፈጥሯዊ ወደዚያ ፍላጎት ይወስዳቸዋል ስለዚህ ሲጠሩ ላካለ መጠን ከደረሱ ይጋባል ተፈጥሮ ነው ዝም ብሎ ግለሰብ በህግ በወረቀት አንተ የኛ ላታገባም አንተ እንዲህ ስላለው አይጠብቀውም ሊጠብቀው አይችልም ግን ተፈጥሮ ነው ተፈጥሮን በወረቀት መግታት ማዘዝ አይቻልም ማለት ነው
ተፈጥሮ አይስለወኔ ተፈጥሮ ባህሪው ማክበርና መረዳዳት መጠበቅ የሰዎች ግዴታ ነው። የተፈጥሮን ባህሪ መጠበቅ ማክበር ግዴታ ነው። ጋብቻ ስንል ይሄ ነው። ሰው በውስጡ አስገዳጅ ስሜት ስላለው አስገዳጅ ስሜት ነው ወደ ጋብቻ የሚወስደው። ሁለቱን አንድ የሚያደርጋቸው ካንድ ያለው ወደ አንዱ አለው ካንድ ያለው ወደ ሁለቱ በየራሳቸው ሙሉ አይደሉም። እንዲያውም በየራሳቸው በሽታ ነው የሚሆናቸው። አንድ የሚያደርጋቸው ነገር ለሁለቱ አንድ የሚሆኑበት መገለጫ ስለሆነ ሰው በውስጡ አስገዳጅ ስሜት ስለ አንድ አካል ነው። ጋብቻ ስንል ህይወት ማለታችን ሰው የሚቀጥለው ከጋብቻ ነው። ህይወት የሚኖረው ከጋብቻ ነው። ጋብቻ ስንል ምን ማለታችን? በረከት ማለታችን። ቤታችን ሰው ፍቅር ካለው በቤት ውስጥ ምንም አይጎልበት፣ ሁሉ አለው። ፍቅር እግዚአብሔር ስለሆነ እግዚአብሔር ያለው ሁሉም አለው ይላል መጽሐፍ። እንዲያ ነው የሚለው። ጋብቻ ቅዱስ ነው። ቅዱሳን ጻድቁ አቡነ ተክለሃይማኖት ሌሎችም የሚገኙበት ነው። ልዩ ነው። ከሌላው ማህበረሰብ ለየት የሚያደርገው በትዳር የሚኖረው የተከበረ ጋብቻ ያለው ሰው ከሌላው ለየት ይላል። ቅዱስ ማለት ልዩ ማለት ነው። ጋብቻ ስንል የመጨረሻው ሰው ማለታችን። ሰው የሚባለው ነገር የሚገኘው ከጋብቻ ነው። ስለነበረን ሰዓት አምላካችን የተመሰገነ ይሁን። የሰው ደምስ ቃለ ህይወት ያሰማልን፣ ቃለ ህይወት ያሰማልን፣ ቃለ ህይወት ያሰማልን። ረጅም እድሜ ሰፊ አገልግሎት ያደለልን። ለጸሎት እንነሳ ሁላችንም። የዕለቱ ላችንን ይቅር በለን እኛም የበደሉንን ይቅር እንል ዘንድ፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችን ኩኑ ፍትሐነ ወንጹሐነ እምኃጢአት እግዚኦ መሐረነ ክርስቶስ ነው ለአስራ ሁለት ጊዜ በእንተ እግዝእትነ ማርያም መሐረነ ክርስቶስ ሰራ ነው ኃጢአት ሁሉም አይሰራት እግዚአብሔር ይፍታ። ሰላም ደሩ።